ስጠናስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ዕለተ አርብ ግንቦት 18215 ዓ ም ከዜናዎቹ ጋር አብርሃም ነኝ የትግራይ ተዋጊዎች ዛሬ ጥረ ታንክና ሞርታርን ጨምሮ የተለያዩ የቡድን ጦር መሳሪያዎችን ከመቀሌ ወጣ ብላ ላጭ በተባለ ቦታ ላይ ለመከላከያ ሰራዊት ማስረከባቸውን የትግራይ ክልል ቴሌቪዥን ዘግቧል የአፍሪካ ህብረት የሰላም ስምምነት ተቆጣጣሪ ቡድን በቡድን መሳሪያዎች ርክክብ ላይ መገኘቱን ዘገባው ገልጧል። ተዋጊዎቹ መካከለኛና ቀላል ጦር መሳሪያዎችን ደግሞ በቀጣዩ ሳምንት ለመከላከያ ሰራዊት እንደሚያስረክቡ እቅድ እንደተያዘ ዘገባው አመልክቷል የትግራይ ኃይሎች ከአሁን ቀደም በአፍሪካ ህብረት የሰላም ስምምነት ተቆጣጣሪ ቡድን ታዛቢነት ከባድ መሳሪያዎችን ለመከላከያ ማስረከባቸውን መገለጡ ይታወሳል የፌዴራል መንግስቱና ህዋት በደረሱበት የፕሪቶሪያው የሰላም ስምምነት መሰረት የትግራይ ተዋጊ ኃይሎችን የመበተኑ ሂደት ዛሬ በመቀሌ አቅራቢያ ኩያህ በተባለች ቦታ እንደተጀመረ የትግራይ ክልል ቴሌቪዥን ዘግቧል ተዋጊዎቹ ከዛሬ ጀምሮ ወደ 11 ካምፖች መግባት እንደጀመሩና የመጀመሪያው ዙር የተሃድሶና መልሶ የማቋቋም መርሃ ዛሬ እንደተጀመረ ዘገባው አመልክቷል ተዋጊዎችን ካምፕ የማስገባቱ ሂደት ምን ያህል ጊዜ እንደሚፈጅና ካምፕ የሚገቡት ተዋጊዎች ብዛት ስንት እንደሆነ ግን ዘገባው አላመለክተም የብሔራዊ ታድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያም ከትግራይ ኃይሎች ብርጋዴር ጀነራል ምግበ ኃይለ እንዲሁም የአፍሪካ ህብረት የሰላም ስምምነት ተቆጣጣሪ ቡድን ተወካዮች በመርሃ ግብሩ ላይ ተገኝተዋል ተብሏል ዛሬ በታላቁ አንዋር መስጊድና ፒያሳ በሚገኘው አልኑር መስጊድ ሙስሊሞች በኦሮሚያ ክልል የሸገር ከተማ አስተዳደር ያካሄደዋል ያሉትን የመስጊድ ማፍረስ ድርጊት በመቃወም ድምፃቸውን ማሰማታቸውን ዶቸቨሌ ዘግቧል በአኗር መስጊድ በተካሄደው ተቃውሞ የመንግስት ጸጥታ ኃይሎች አስለቃሽ ጭስ ተኩሰው ተቃዋሚዎችን ለመበተን እንደሞከሩ የአይን ምስክሮች መናገራቸውን ዘግበው አመልክቷል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሸገር ከተማ አስተዳደር መስጊዶችን ማፍረስ እንዲያቆም ለጠቅላይ ሚኒስትር አብይ አቤቱታ ማስገባቱን ባለፈው ሳምንት መግለጡ ይታወሳል ኢሰመኮ በኦሮሚያና ሱማሌ ክልሎች የተከሰተው ድርቅ ባስከተላቸው የሰብአዊ መብት ጥሰቶች ዙሪያ አምና በሐምሌ ባቀረበው ምክራ ሐሳቦች አተገባበር ላይ ከየካቲት 22 እስከ መጋቢት 2 ያደረገውን የክትትል ሪፖርት ማውጣቱን አስታውቋል ኢሰመኮ በክትትል ሪፖርቱ በኦሮሚያ ክልል ቦረና ዞር በድርቁ ተከታታይ ሳቢያም በማህበረሰቡ ኢኮኖሚያዊና ማህበራዊ መብቶች ላይ የደረሰው ተጽዕኖ ከበፊቱ ጨምሮ ይገኛል ብለዋል በሁለቱ ክልሎች በአረጋውያን ነፍሰ ጥሮዎች የሚያጠቡ እናቶችና ሕፃናት ላይ የምግብ እጥረት ያስከተለው ጉዳት መጨመሩንም ኢሰመኮ በሪፖርቱ ገልጧል በአጠቃላይ በምክር ሐሳቦቹ አተገባበር ላይ አንዳንድ አዎንታዊ እርምጃዎች መኖራቸውን የገለጠው ይሰመኮ ለችግሩ የተሰጠው ምላሽ ግን ከተደራሽነት ከተስማሚነትና ከተመጣጣኝነት አንጻር ዝቅተኛ መሆኑን አመልክቷል ውጭ ጉዳይ ሚኒስትር ደመቀ መኮንን ከቻይናው ምክትል ፕሬዚዳንት ሃን ዘንግ ጋር ዛሬ በቤጂንግ ውስጥ መወያየታቸውን ውጭ ጉዳይ ሚኒስቴር አስታውቋል ዘንግ ኢትዮጵያና ቻይና ሁለገብና ስትራቴጂካዊ አጋሮች መሆናቸውን ገልጸው ኢትዮጵያ በሰላምና መሰረተ ልማት ግንባታ ለምታደርገው ጥረት ቻይና ድጋፍ ታደርጋለች ማለታቸውን ሚኒስቴሩ ገልጠዋል የአልሻባብ ታጣቂዎች ከሞቃዲሾ 120 ኪሎ ሜትር ርቀት ላይ ቡሎ ማሬር በተባለች ከተማ በአንድ የኡጋንዳ ወታደሮች ጦር ሰፈር ላይ ዛሬ ማለዳ ድንገተኛ ጥቃት መፈጸማቸውን የአፍሪካ ህብረት ሰላም ተልኮ አስታውቋል ተልኮው ለኡጋንዳ ጦር ወዲያውኑ የድሮን ድጋፍ መስጠቱን ገልጧል ጦር ሰፈሩ ያለበትን ሁኔታ እየተከታተለ መሆኑን ዘጌት ብሎ ባወጣው መግለጫም አስታውቋል ታጣቂዎቹ ጥቃቱን የፈጸሙ አጥፍቶ ጠፊዎቹ በተከታታይ ተቀጣጣይ ፈንጆችን ካፈነዱ በኋላ እንደሆነ ገልጧል የኡጋንዳ ጦር ሰራዊት በበኩሉ ጥቃቱን የፈጸሙት የውጭ ተዋጊዎች ናቸው ማለቱን የሀገሪቱ ዜና ምንጮች ዘግበዋል ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 54 ብር ከ2855 ሳንቲም እና መሸጫ ዋጋው 55 ብር ከ3692 ሳንቲም ሆኖ እንደዋለ በደረገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 64 ብር ከ1114 ሳንቲም እና መሸጫ ዋጋው 65 ከ3936 ሳንቲም ሆኗል በተመሳሳይ 1 ዩሮ በ58 ብር ከ2245 ሳንቲም ተገዝቶ በ59 ብር ከ3090 ሳንቲም ሲሸጥ መዋሉን ባንኩ ገልጧል አድማጮች የዋዜማ ማለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠና